ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ የቀረብኩት በድስቴ በሰለ ምርጥ የቫኒላ ኬክ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ኬኩን ለመስራት የሚያስፈልገን 1 ከግማሽ ኩባያ ወይም 192 ግራም ኦል ፐርፐስ ዱቄት፣ 4 እንቁላል፣ ግማሽ ኩባያ ወይም 125 ሚሊ ሊትር ወተት፣ 1/3 ኩባያ ወይም 80 ሚሊ ሊትር ዘይት፣ 1/4 ኩባያ ወይም 60 ግራም ስኳር፣ 1 ሻይ ማንኪያ ቫኒላ እና 1 ሻይ ማንኪያ ቤኪንግ ፓውደር ናቸው። ሰፋና ጉርጉድ ባለ ሳህን ላይ እንቁላሎቹን ሰብረን እናደርጋለን። እንቁላሉን ሰብረን ከጨረስን በኋላ ያዘጋጀነውን 1/4 ኩባያ ወይም 60 ግራም ስኳሩን እናስገባና እናዋሃዳቸዋለን። አንድ 1/3 ኩባያ ወይም 80 ሚሊ ሊትር ዘይቱን እናስገባና አብረን እናዋሃዳቸዋለን። እንቁላሉን ስኳሩንና ዘይቱን በአጠቃላይ ለ3 ደቂቃ ነው ያዋሃድኳቸው። አሁን ደግሞ 1 ከግማሽ ኩባያ ዱቄቱ ላይ 1 ሻይ ማንኪያ ቤኪንግ ፓውደር አደርጋለሁ። ዱቄቱንና ቤኪንግ ፓውደሩን እነፍቼ ወደ እንቁላሉ አስገባቸዋለሁ። ዱቄቱን ነፍተን ወደ እንቁላሉ ካስገባነው በኋላ እያቀላቀልን ወይም እያገላበጥን እናቦካዋለን። ሊጡ እንደዚህ የተዋደልን ያለ 1 ሻይ ማንኪያ ቫኒላውን አስቀባለሁ። ቫኒላውን ለሽታንም እናደርገው። ግማሽ ኩባያውን ወይም 125 ሚሊ ሊትሩን ወተት አስገባና አዋዳቸዋለሁ። ሊጡ ቆንጆ ሆኖ ተዋህዷል። አሁን ደግሞ የማበስልበትን አዘጋጃለሁ። ኬኩን የማበስልበት ድስት ይሄን ይመስላል። ወፈር ያለ ነው። ከስሩ የማብሰያ ወረቀት አደርግበትና ዙሪያውን እንዳይዝብኝ ዘይት ስፕሬ አደርግበታለሁ።
ኬኩን ለሁለተኛ ጊዜ ነው ሙሉ በሙሉ በድስት ስሰራ። የመጀመሪያው ለሙከራ ይሰራውት በቸኮሌት ኬክ ነው። ይሄ ሁለተኛ የኬክ ነው ማለት ነው። ቆንጆ ሆኖ ነው ጣልኝ የመጀመሪያው። ይሄን ደግሞ አብረን እናየዋለን። ኬኩን ለአንድ ሰዓት ነው ማበስለው። እሳቱን ቀንስ አድርጌ በደንብ ለአንድ ሰዓት አበስለዋለሁ። እኔ ሰራሁት ኬክ በአንድ ሰዓት ውስጥ በስሏል። መብሰሉን ቼክ ለማድረግ ስቲክን ከትቼ ቼክ አደርጋለሁ። ኬኩ ሲቀዘቅዝልን ዙሪያውን እናላቀቀዋለን ወይም አለመያያዙን ቼክ እናደርጋለን። ኬኩን እንደምትመለከቱት ልዩ ሆኖ ነው የበሰለው። ከስርም አላረረብኝም፣ ዙሪያውም ቆንጆ ሆኖ ነው የበሰለው። በደንብ አቀዝቀዤ ውስጡን ደግሞ ቆርጠን አብረን እናየዋለን። ኬኩ በጣም አሪፍ ኬክ ነው የሆነው። ፍርፍር ያለና ስፖንጅ የሆነ ኬክ ነው የሆነው። አሞክሩት፣ በጣም ነው የምትወዱት። ይሄን ይመስላል በድስት የበሰለ ምርጥ የቫኒላ ኬክ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።